ሀገር አጣብቅኝ ውስጥ በገባች ጊዜ ያቀረበችውን የህልውና ጥሪ ተከትሎ ከጦሩ ግንባር የዘለቁት የዶምራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን አመራርና አባላት የግዳጅ ቀጠናቸው በነበረው የህዳሴ ግድብ ትልቅ ጀብድን ፈጽመው ወደ ቀያቸው ሲመለሱ በክልሉ አመራርና ህዝብ ደማቅ አቀባበል ተደርጎላቸዋል የፖሊስ አመራርና አባላቱ በግዳጃቸው ላሳዩት ጀግንነት የክብር ዋንጫን አግኝተዋል የክልሉ ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ ሰራዊቱ በነበረባቸው ከ15 በላይ የጦር ግንባሮች ትልቅ ጀብድ ፈጽሞ ተመልሷል ና ያሉት ለህይወትና ለአካሉ ሳይሳሳ ከሀገር ጠላቶች ጋር አንገት ለአንገት ተናንቆ የአካልና የህይወት መስዋዕትነት በመክፈል በርካታ የጥላት ኃይልን ደምስሶ ከፊሉን ከነ ቡድን ጦር መሳሪያዎች ጭምር ማርኮ በጥላት የተያዙ አካባቢዎችን ነጻ በማውጣት ከአካባቢው የተፈናቀሉ የህብረተሰብ ክፍሎችን ወደ ቀያቸው እንዲመለሱ ያደረገ ብቻ ሳይሆን በተለይም የህዳሴ ግድባችንን ከጥቃት በመከላከል ረገድ ብድና ጀግንነትን በመፈጸም ተቋማችንን ክልሉን እና የክልሉን ህዝብ ያኮራ ና ለፈጸሙም ለዚህ ጀግንነት ከጀግናው የሀገር መከላከያ ሰራዊት እጅ የክብር ዋንጫ ተሸልሞ የመጣ ጀግና ሰራዊት መሆኑን እያሳወቅ ከዚህ ጀግና ሰራዊት ውስጥ አስራ ሶስት ሴት አናብስት ጀግኒቶች መኖራቸውን በተለየ መንገድ ስገልጽ በታላቅ አክብሮትና ትህትና የክልሉ የጸጥታ ኃይል የከፈለው ዋጋ ሀገሪቱን ከመፍረስ አደጋ ታድጓል ያሉት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ሰራዊቱ በቀጣይም የክልሉ ብሎም የሀገሪቱን ሰላምና አንድነት ለመጠበቅ ዝግጁ ነው ብለዋል በዚህ ታሪካዊ ግዳጅ ወቅት ከፈጸማችሁ ተአኩሪ ተግባር በተግባር ውስጥ ተፈትናችሁ ካገኛችሁት ልምድ ክልላችሁን ህዝባችሁን ለሚፈልጋችሁ ለሌላ ታላቅ ድል ብቁ መሆናችሁ እሙን ነው ዛሬም ቢሆን አገራችን የናጡት ነካሽ የሆነው ትህነግ ካለ ጦርነት መኖር ስለማይችል የጦርነት ነጋሪት ጉሰማ ቀጥሏል በክልላችንም አሁን የሚታየውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግ ገና በርካታ ስራ ይቀሩናል ግዳጃቸውን በጀግንነት የፈጸሙት የጸጥታ አካላት የኢትዮጵያውያን አይን የሆነውን ግድብ ከጠላት በመጠበቃቸው ድርብድል አስመዝግበዋል ያሉት ደግሞ የክልሉ ምክትል ርዕሰ መስተዳድር ዶክተር እንጂነር ነጋሽ ዋጌሾ ናቸው የህዳሴ ግድባችን የኢኮኖሚ መስረታችን ብቻ ሳይሆን የብሔራዊ ኩራታችን ምንጭ ጭምር ነው ይህንን ለማደናቀፍ በተለይም ሰላም ኃይሎች ከውስጥ ባንዳዎችና ከውጭ ታሪካዊ ጠላቶቻችን ጋር ብዙ ትግል አድርገዋል እናንተ ይህንን ታድጋችኋል ኢትዮጵያንም ተበቃችኋል የደቡብ ምዕራብ ኢትዮጵያ ህዝቦች ክልልም በስራቹና በፈጸማቹ ገደል ኩራ ተሰምቶናል ክልሉ የጀመራቸው የልማትና የሰላም አጀንዳዎች እውን እንዲሆኑ የጸጥታ ኃይሉ በትኩረት እንዲሰራም ምክትል ርሰ መስተዳድሩ አሳስበዋል የሀገራችን ሉዓላዊነትና ህብረ ብሔራዊ አንድነት እንዲሁም ብሔራዊ ጥቅማችንን የሚገዳደረውን ማንኛውንም ኃይል በጽናት ለመመከት ጊዜና ቦታ ሳይወስናችሁ ዝግጁ እንድትሆኑ አደራ ለማለት ወዳለሁ ግዳጃችሁን በድል አጠናካችሁ የተመለሳችሁ የልዩ ኃይል አባላትም በክልላችን ውስጥ በመደበኛ ስራ በምትሰማሩበት ጊዜ የክልላችን ሰላምና ጸጥታ ለማስፈን በሚደረገው ጥረት በፍጹም የኃላፍነት ስሜት እንደወትረው ተልኳችሁን እንድትወጡ ጥሬን አቀርባለሁ በክልሉ ከግዳጅ ለተመለሱ የጸጥታ አካላት በቅርቡ የእውቅናና የሽልማት ስነ ስርዓት ተጠቁመዋል ለዶብ ቲቪ ዜና አስረሳው ገሼ ቦንጋ